የተከበራችሁ የዜና 24 አድማጮች አሁን የደረሰን ሰበር መረጃ አለ ቀጥሎ ይቀርባል። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነው ተሾመዋል። የአዲስ አበባ ከተማ ምክር ቤት ባደረገው አስቸኳይ ጉባኤ ወይዘሮ አዳነች አቤቤን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አድርጎ መርጧል። ከተገኙ 85 የምክር ቤት አባላት በሁለት ድምጽ ተአቅቦ በስድስት ተቃውሞ በ77 ድምጽ ድጋፍ ተሾመዋል። የቀድሞ ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ባለፉት ሁለት ዓመታት የከተማ አስተዳደሩን በምክትል ከንቲባነት የመሩት ኢንጂነር ታከለ ኡማን የሚተኩ ይሆናል። ወይዘሮ አዳነች ቃለ መሐላ የፈጸሙ ሲሆን የከተማ አስተዳደሩን ላለፉት ሁለት ዓመታት በምክትል ከንቲባነት ሲመሩ የነበሩት ኢንጂነር ታከለ ኡማን የከተማዋን ቁልፍ አስረክበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሰጡት የከፍተኛ የመንግስት የሥራ ኃላፊዎች ሹመት ኢንጂነር ታከለ ኡማ የማዕድን እና ኢነርጂ ሚኒስትር ሆነው መሾማቸው ይታወሳል። የተወደዳችሁ አድማጮቻችን ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ እና ላይክ በማድረግ የዜና 24 ቤተሰብ ይሁኑ።